እግዚአብሔር አምላካችን የተባረከ የተቀደሰ ይሁን። የተባረካችሁ ቅዱሳን እንደምናችሁ። እግዚአብሔር እንደገና እንድንገናኝ እግዚአብሔርን እድል ስለሰጠን እግዚአብሔር አምላካችን የተባረከ ይሁን። መቼስ በእድሜ ላይ ቁጥርን የሚሸምር አምላክ እሱ ብቻ እንጂ በዚህ ምድር ላይ ለሰው እድሜን ቁጥር መጨመር፣ ለሰው ጤናን መስጠት፣ ለሰው ፍቃዱን እንዲፈጸም የሚያደርግ ብቸኛ ታምረኛና ኃይለኛ አምላክ የምናመልከውና የምናገለግለው አምላካችን እግዚአብሔር ብቻ ነው። ስለዚህ እንደገና መገናኘት ከሱ የተነሳ ሆኖልናል። ስሙ የተባረከ ይሁን። እንግዲህ በተለየ ትምህርት ባለፈው ጊዜ በመገኘት ውስጥ መኖር የሚል ትምህርትን ስንማር ነበረ። ባለፈው አርብ 2 ሰዓት ሁልጊዜ በዚህ ሰዓት 2 ሰዓት ላይ ስንማር ነበረ እና ይሄንን ትምህርት ያመለጣችሁ ሰዎች ከክፍል 1 እስከ ክፍል 4 በፌስቡክ ወራሽ እምነት፣ በዩቲዩብ ላይ ደግሞ ወራሽ እምነት የሚል ቻናል አለ። በፌስቡክ ላይም ታገኙታላችሁ ወራሽ እምነት በሚል፣ እንዲሁም ደግሞ ዩቲዩብ ቻናል ላይ በአማርኛ እንግሊዘኛ አርጋችሁ ወራሽ እምነት ብትሉ ዩቲዩብ ላይም ታገኙታላችሁ። ስለዚህ ቻናሉን ሰብስክራይብ ብታደርጉት የወራሽ እምነትን ሁልጊዜ መለቃቸውን ትምህርቶች ማግኘት ትችላላችሁ። ሌሎችም ትምህርቶች እዛ ላይ ስላሉ ለወዳጆቻችሁ ሼር በማድረግ ቻናሉን ሰብስክራይብ በማድረግ የእግዚአብሔርን ጸጋ እንድትካፈሉ እናበረታታለን። ከዛ ውጪም ደግሞ በጸሎት እንዳገለግላችሁ፣ በምክር በተለያየ ጉዳይ እንዳገለግላችሁ የምትፈልጉ ከስክሪኑ በታች ያሉትን የስልክ ቁጥሬ ስላለ በዛም ደውላችሁ ማግኘት ይቻላል። እኔ የምኖረው በአዲስ አበባ ቦሌ ለሚ ሙሉጌታ ቤተክርስቲያን አገልጋይ ነኝ። በዛም ተገኝታችሁም እንድጸልይላችሁ ይቻላል። በስልክም ውጭ ሀገር ያላችሁም በስልክም በዋትሳፕ በቫይበር በፈለጋችሁበት መንገድ እኔ ማግኘት ይቻላል እና ስለዚህ በዚህ መሰረት የዛሬውን ትምህርታችንን እንጀምራለን። እግዚአብሔር አምላካችን የተባረከ ይሁን። ዛሬ ይዤላችሁ የመጣሁት የመጀመሪያው ክፍል የፍቃዱ እውቀት የሚል ትምህርት አብረን እናያለን። እስቲ ከዛ በፊት እንጸልያለን። አጠር ያለ ጸሎት ጸልየን ወደ ዛሬው ትምህርታችን እንሄዳለን። በዘላለም ዙፋን ላይ ከፍ ብለህ የተቀመጥክ የእስራኤል ቅዱስ በጌታ በኢየሱስ ክርስቶስ ስም ይህን ጊዜና እድል የሰጠህን አምላክ አንተ ስለሆንክ ስም የተባረከ ይሁን። እግዚአብሔር አምላክ ሆይ በዚህ ምድር በምንኖርበት ሰዓት መጽሐፍ ቅዱስ እንደሚል የእግዚአብሔር ፍቃድ በምድር ባሉ ቅዱሳን ሁሉ ላይ ነው ተብሎ እንደተጻፈ፣ እግዚአብሔር ሆይ በእውነት በዚህ ምድር የምንኖረው በራሳችን ፍቃድ ወይም ደግሞ በሰዎች ፍቃድ ሳይሆን በአንተ ፍቃድ ነውና የተጠራንለት ዓላማ የተጠራንለት ዓለም በመንፈሳዊ ዓለም ውስጥ ያለውን ፍቃድን አውቀን እግዚአብሔር አምላክ እንደ ፍቃድ መመላለስ እንዲሆንልን የሰማይ አምላክ እግዚአብሔር ይህ የዘላለም ሐሳብ ስለሆነ በጌታ በኢየሱስ ስም ይህን እውነት ተረድተን እግዚአብሔር አንተን ደስ በማሰኘት መመላለስና መኖር እንድንችል የፍቃድን እውቀት እንድትገልጥልን በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ ብዙ ቅዱሳን እግዚአብሔር አምላክ ሆይ ፍቃድን ለማወቅ የተቸገርን፣ ከዚህም የተነሳ ፍቃድን ለማወቅ የምንሄድባቸው ብዙ መንገዶች የሳትንባቸው ወይም ደግሞ እግዚአብሔር ሆይ የተሳሳትንባቸው እነኛ መንገዶቻችን ዛሬ በትምህርት እውቀት ብዙዎችን ወደ ልብ፣ ወደ ሀሳብ፣ ወደ ቃል፣ ወደ እውነት፣ ወደ አንተ እንድትመልስ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እኔ ደካማ ባሪያህን እግዚአብሔር አምላክ ይህንን እውቀት እንዳስተላልፍ እድል ስለሰጠኝ ስሜ ብሩክ ይሁን። አሁን በሚሰሙት ሁሉ ላይ እኔ ከማስተምረው በላይ አስተማሪው መንፈስ ቅዱስ
የእግዚአብሔር ቅባት የሆንከው መንፈስ ቅዱስ በቅዱሳን ሁሉ ላይ የፍቃድን እውቀት እንድትገልጥላቸው እነሆ የፈቀድከውን መረዳት እንዲችሉ እግዚአብሔር አምላክ አንተ እንድታስተምር እግዚአብሔር ሆይ ከኔ ጋር አልፈ እንድትገልጥላቸው በኢየሱስ ስም ጸልያለሁ። የትኛውም ተጽዕኖ ከሕይወታቸው የተመታ ይሁን። ጤንነት ቢሆን፣ ሀሳብ መሰረቅ ቢሆን፣ የተለያየ ቢዚነት ቢሆን እግዚአብሔር አምላክ ሁሉን አስከዝተው እንደ ማርያም ቃልን ለመስማት ከእግር በታች ቁጭ ብለው እንዲሰሙ በጸጋ እንድትረዳ በኢየሱስ ስም ነው ይጸልያለሁ። ቀሪ ጊዜ ሰዓቱን ባርክልን፣ አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ ይህንን ትምህርትም ከጨረስኩ በኋላ የክፍል አንዱን ትምህርት ዛሬ እንማራለን። የፍቃዱ እውቀት ክፍል አንድ ትምህርት ነው ዛሬ የምንጀምረው። ይህ ክፍል የምናገኘው መነሻ ጥቅሳችን ያለው በቆላሲያስ ላይ ያለ ክፍል ነው። ቆላሲያስ ላይ ሁላችሁም የቆላሲያስ መጽሐፍን ታወጣላችሁ። የቆላሲያስ ክፍል ላይ ምን የሚል ቃል አለ? ጳውሎስ ለቆላሲያስ ክርስቲያኖች አጥብቆ የሚጸልይበት ዋናውና ዋናው ዓላማ እዚህ ቆላሲያስ ላይ የተጻፈው እውነት ነው። እሱ ምንድን ነው የሚላቸው? ቆላሲያስ ምዕራፍ ሁለት ላይ ነው ያለው። ይህን ሀሳብ ለመረዳት ምዕራፍ ሁለትን ከአንድ ጀምሮ ላንብብላችሁና እኔ የምፈልገው ያለው ቁጥር ዘጠኝ ላይ ነው። እንደዚህ ይላል ቆላሲያስ ምዕራፍ ሁለት። መጽሐፍ ቅዱስ ያላችሁ በቆላሲያስ ምዕራፍ ሁለትን ታወጡና ምዕራፍ አንድ ከአንድ ጀምሮ አነባለሁ። ይቅርታ፣ ምዕራፍ አንድ እንደዚህ ይላል። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ጢሞቴዎስ ወንድሙ በቆላሲያስ ለሚኖሩት ቅዱሳን በክርስቶስ ለታመኑ ወንድሞች ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ስለ እናንተ ስጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላለው ፍቅራችሁ ሰምተን የጌታችን የኢየሱስ ክርስቶስ አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህ ተስፋ በወንጌል እውነት ቃልን አስቀድማችሁ ሰማችሁ። ይህ በዓለም ሁሉ ደርሶ እንዳለ ወደ እናንተም ደርሷል። የእግዚአብሔር ጸጋ በእውነት ከሰማችሁበትና ካወቃችሁበት ጀምሮ በእናንተ ደግሞ እንዲህ በዓለም ፍሬ ያፈራ ያድግማል። ከተወደደ ከእኛ ጋርም አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው፣ ደግሞ በመንፈስ ስለሚሆነው ስለ ፍቅራችሁ አስታወቀን። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ እኔ ማስተምረው የምናገርበት ክፍል እዚህ ጋር ነው ያለው፣ ቁጥር ዘጠኝ ላይ ቆላሲያስ ምዕራፍ አንድ ቁጥር ዘጠኝ ላይ ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ የፈቃዱን እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ የለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ይላል። እንግዲህ ምንድን ነው ጳውሎስ በጣም ደስ ከሚለኝ ነገር ሁል ጊዜ ሲጸልይ የሚጸልይበትን ርዕስ ይደንቀኛል። ለምሳሌ ኤፌሶን ክርስቲያን ለኤፌሶን ቤተክርስቲያን ሲጸልይላቸው ኤፌሶን ምዕራፍ 1 ከ15 ጀምሮ ስለ እናንተ ጸልያለሁ ይላል። ምንድን ነው የምትጸልየው ስትሉት የሚጸልየውን መንፈስ ቅዱስ ያቀብለው ነበረ። ለምሳሌ ኤፌሶን ላይ የጥበብና የማስተዋል መንፈስ እንዲሰጣችሁ። ለምንድን ነው ይሄ ጥበብና የማስተዋል መንፈስ እንዲሰጣችሁ ይትፈል? የልቦናችሁ አይኖች እንዲበራ። የልቦናችሁ አይኖች ሲበራ ምን ይሆናል? የልቦናችሁ በቅዱሳን መካከል ያለውን የርስቱን ባለጠግነት ምን እንደሆነ ክርስቶስ ኢየሱስን ከሞት ያስነሳው የትንሣኤ ኃይል ምን እንደሆነ እንድትረዱ ጸልይላቸዋል ይላል። እዚህ ደግሞ ቆላሲያስ ጋር መጥቶ ስለ እነሱ የነገራቸው ኤጳፍራ የሚባል ሰው ኤጳፍራ ነው። ለቆላሲያስ ክርስቲያኖች ወንጌልን የሰበካቸው ጳውሎስ የመሰረታት አይደለችም። ጳውሎስ ኤጳፍራን አግኝቶት ነበረ። ከዚህ የተነሳ በዛን ሰዓት ውስጥ ኤጳፍራ ነው ያንን ከጳውሎስ የሰማውን እውነት የተረዳውን እውነት ለእነሱ ይመሰከራላቸው። ስለዚህ ስለ እሱ ሲናገር ስለ ኤጳፍራ ሲናገር ከተወደደውና ከእኛ ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ እርሱ ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ታማኝ የሰማውን ከጳውሎስ የተማረውን የተረዳውን እውነት በትክክለኛ ለቆላሲያስ ክርስቲያኖች ያስተላለፈ ሰው ነው። ይህ ሰው ያም ብቻ አይደለም፣ ስለ እነሱ በሚነግረው ጊዜ ስለ እነሱ ባሰማቸው ጊዜ
ጳውሎስ ስለ ቆላስያስ ክርስቲያኖች ከሰማው የተነሳ ሊጸልይላቸው ልቡ ተንቀሳቀሰ ማለት ነው። እና ምንድነው የተንቀሳቀሰው ሲባል እንግዲህ በሚኖርበት ዘመን ውስጥ በሚኖርበት ዓለም ውስጥ የእግዚአብሔር ፍቃድ ምንነትን እንዲረዱ የእግዚአብሔር ፍቃድ ማንነትን እንዲያውቁ እጸልይላቸዋለሁ ይላል። ይሄ የፍቃዱን እውቀት በመታወቁበት ሰዓት ውስጥ ይላል መንፈሳዊ ጥበብና አይምሮ እንዲሞላባቸው እየለመንን ስለናንተ ጸሎት አልተውንም። አይምሮ እንዲሞላባቸው ጥበብ እንዲሞላባቸው የፍቃዱን እውቀት እንድታውቁ እጸልይላቸዋለሁ ይላል። እንግዲህ እቺ ቆላስያስ የምትባለው ቤተክርስቲያን በጥንት ዘመን ቆላስያስ በትንሹ እስያ ውስጥ የምትኖር ከኤፌሶን ከምትባለው ጋር የተቀራረበች ከተማ አስቀድማ ዛሬ ቱርክ የምትባለው ከተማ ከቱርክ ከተማ የነበረች አንዷ ናት። ከኤፌሶን በመነሳት የንግድ መስመር መተላለፊያ ላይ ያለች ትንሽ ከተማ ናት። ይሁንና እቺ ከተማ ከተወሰነ በፊት በዛን ወቅት ውስጥ ከኤፌሶን እየተነሳ የሚደረገው የንግድ ልውውጡ ለተወሰነ ጊዜ እንቅስቃሴ ነበረባት። ይሁንና በመጀመሪያው ምዕት ዓመት እየተዳከመች በመሄዷ ትንሽ የንግድ ከተማ ሆና ቀርታለች። ለዚች ከተማ ቅዱስ ጳውሎስ በፍጹም የእግዚአብሔር ሰው ጳውሎስ አልሰበከም። እንዳልሰበከ መጽሐፍ ቅዱሳችን ላይ ቆላስያስ 4:7 ላይ ይናገራል። ይሁንና ግን ባይሰብክላቸውም ወንጌል የሰበከላቸው በከተማው የነበረ ኤጳፍራ የሚባል ሰው ነው። ይህንን የምታገኙት ቅድም እንዳነበብኩላችሁ ታማኝ የክርስቶስ ባሪያ የሆነው ለእናንተ አገልጋይ የሆነው እያለ ቆላስያስ ምዕራፍ 1:7 ላይ ነው ኤጳፍራ እንደሆነ የሚናገረው። ይሁንና እቺ ከተማ ኤጳፍራ በዛች በቤተ ክርስቲያን ውስጥ የነበረ ከባድ ችግር ነበረ። ከኤጳፍራ በላይ የሆነ ችግር ነበረ። ከኤጳፍራ እውቀት በላይ የሆነ ተግዳሮት ነበረ። ይህም ተግዳሮት የስተት ትምህርት ነበረ ማለት ነው። ስለዚህ ይህንን የስተት ትምህርትን ለመቋቋም አቅሙ ስላልፈቀደ ይሄ ሰው ኤጳፍራ ወደ ጳውሎስ ወደ ታሰረበት ሮም እስር ቤት ይሄዳል ማለት ነው። እንግዲህ ጳውሎስ በሮም እስር ቤት ውስጥ ሆኖ ከጻፋቸው የእስር ቤት ደብዳቤዎች ከሚባሉት አንዱ ቆላስያስ ነው። ሌላው ፊሊሞና ነው። ሌላው ኤፌሶን ነው። እነኚህ የቆላስያን ፊሊሞናና ፊልጵስዮስ የሚባሉት እነኚህ አራቱ መጽሐፍቶች ናቸው ማለት ነው። ስለዚህ ፊሊሞናም የተጻፈበትም ፊልጵስዮስም የተጻፈው ኤፌሶንም ቆላስያስም የተጻፈው ጳውሎስ እስር ቤት ውስጥ ሆኖ ነው። ስለዚህ ይሄ ቆላስያስን መልእክት የመጣውን የስተት ትምህርት ለመቋቋም ስላልቻለ ወደ ጳውሎስ ጋር ይሄድና ስለ ስተት አስተምሮት ስላለው ጉዳይ ይነግረዋል ማለት ነው። እና ያንን በሚነግረው ጊዜ ብዙ የቆላስያስ ትምህርቶችን አይታችሁ ከሆነ ጳውሎስ የተነሳውን የስተት ትምህርት የሚያረክስበትን ትምህርት ሲያስተላልፍ እናያለን። ለምሳሌ በቆላስያስ ካጋጠሙት ኑፋቄዎች ወይም ደግሞ የስተት ትምህርቶች አንዱ ምንድን ናቸው ስንል የአይሁድ ትምህርት ነው። ይሄ የህግ ትምህርት ማለት ነው። የአይሁድ ትምህርቶች በምን ላይ የተመሰረተ ነው? ስለ መብል፣ ስለ መጠጥ፣ ስለ ህግ፣ ስለ ሃይማኖት በዓላት፣ የተለያዩ ስለ ግርዛ ስርዓቶች የሚያወራ ነው ይሄ የአይሁድ አስተምሮት። ስለዚህ አንዳንዶቻቸው ስለ መብልና ስለ መጠጥ እያለ ቆላስያስ 2:2 ላይ ስለ ሃይማኖት፣ ስለ መላእክት አምልኮ የሚባሉትን አምልኮ እንዴት እንደነበረባቸው በዛ ክፍል ላይ ይናገራል። ስለዚህ ያም ብቻ አይደለም፣ ቆላስያስ ውስጥ የብህትና ይሄ ብትና ማለት የባህታዊነት ስጋን የመጨቆን ስጋን በቃ ማስገዛት በራስ ጽድቅን ለማቆም የሚደረግን ነገር እንዳለ እዛ ቆላስያስ ምዕራፍ 2:21-23 እስከ ምዕራፍ 2:23 ድረስ እናያለን። ሌላው የመላእክት አምልኮ አለ። የመላእክትን አምልኮ እየወደደ ባላየው እየታበየ እንዲህ የሚያደርጉ አካል ወደ ሆነው ወደ ክርስቶስ አይጠጉም ይላል እዛ ክፍል ላይ። ስለዚህ የመላእክት አምልኮ ነበረ። ያም ብቻ አይደለም፣ ክርስቶስን መናቅ ወይም ደግሞ የክርስቶስን መለኮት መቀበል ችግር ነበረባቸው። እስቲል እስካሁንም ያ አስተምሮት አለ። ክርስቶስ አምላክ ነው፣ ክርስቶስ ጌታ ነው የሚለውን ትምህርት የሚያናንቅ አስተምሮት አለ በዛ ምድር ላይ በዛ ዘመን ውስጥ የሚሰራ ማለት ነው። ያም ብቻ አይደለም፣ ይሄ ከእውቀት ጋር የሚነገር ይሄ በተለይ የግሪኮች እና የኖስቲዝም ትልቁ ትምህርት ምንድን ነው? እውቀትን መሰረት ያደረገ ትምህርት ነው። ኖስቲዝሞች አንዱ ከሚጠቅሱት ምሳሌ ላይ 9:11 ላይ የሚናገረው እውቀት ያድናል የሚሉት ነገር ስላላቸው እነኚህም በኖስቲዝም ዘመን ውስጥ የነበሩ
ምን የሚሉት ነበር? የተሰወረ ፍልስፍናዊ ፍልስፍና ወይም እውቀትን መጠማት ከዚህ የተነሳ ጥልቅ የሆነ የዓለም ጥበብ ያለምን እውቀት በዚህ አይነት ለምምድ ውስጥ ያሉ ስለሆኑ ያንንም ነገር ቻሌንጅ ያደረጋት ነበር ያቺ የቆላሲያስ ቤተ ክርስቲያን። ስለዚህ ባጭሩ እንደዚህ የኖስቲዝም ትምህርት እንደገና ደግሞ የግሪክ ፍልስፍናዎች ያሉበት ዘመን ስለነበረ ይህንን ሁሉ ሊቋቋም የማይችልበት አቅም ነበረ ፊሊፕ ማኖ የኤፓፍራ የገጠመው ማለት ነው። ሌላው የሰው ጥበብና ወግ አለ። ለምሳሌ የሰው ጥበብና ወግ ወይም ደግሞ በወጋቸው በስርዓታቸው መታመን፣ በተለይ አንድ ክፍል ላንብብላችሁ። አንድ ክፍል ላይ እዛ ላይ ከሚናገረው ቆላሲያስ ላይ ምዕራፍ ሁለት ላይ እንደዚህ የሚል ቃል አለ። ቆላሲያስ ላይ ምዕራፍ ሁለት ላይ እነኚህ ሰዎች በደረሰባቸው አንዳንድ አምልኮ አንዳንድ ስርዓቶች በጣም በጣም አስቸጋሪ ፈተና ገጥሟቸው ነበረ እና እነኚህ የቆላሲያስ ክርስቲያኖችን እንዲህ ከቁጥር 18 ጀምሮ እንደዚህ ይናገራል። 16 ጀምሮ ላንብበው። ቆላሲያስ ምዕራፍ 2 16 እንግዲህ በመብል ወይም በመጠጥ ወይም ስለ ባዕል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉ ነገሮች ጥላ ናቸው፣ አካሉ ግን ክርስቶስ ነው። ትህትናና የመላእክት አምልኮ እየወደደ ባላየው ያለ ፍቃድ እየገባ በስጋ አይምሮ በከንቱ እየታበየ ማንም አይፍረድ። ትምክት ነበረ ማለት ነው። የጽድቅ ትምክት አለ፣ እነሱ የሚታበዩበት አለ። እንደዚህ ያለ የሚያደርጉ የመላእክት አምልኮ በራሳቸው ጽድቅን ለማቆም የሚሄዱ ሰዎች እንዲህ ያለው ሰው ራስ ወደሆነው አይጋጠምም። ከእርሱ አካል ሁሉ በጅማት ማሰሪያ ምግብ እየተቀበለ እየተገጣጠመ እግዚአብሔር በሚሰጠው ማደግን ያድጋል። እነኚህ አካል ወደሆነው ወደ ክርስቶስ አይጠጉ ወይም ደግሞ አካል ወደሆነው ጋር አይጋጠሙ። ለምን? ከክርስቶስ ጽድቅ ውጪ ሌላ ጽድቅን ለማቆም የሚሄድ አስተምሮት ነው። ስለዚህ በዛን ወቅት ውስጥ የነበረው አስቸጋሪ ፈተና ነበረ። ይህንን ቻሌንጅ ለመፍታት ነው የቆላሲያስ መጽሐፍ የተጻፈው። ዛሬ እኔ ቆላሲያስን ትምህርት ላስተምራችሁ ሳይሆን ለመነሻ ጥቅሴ ላይ የያዝኩት የቆላሲያስ 1:9-10 ምዕራፍ 1 ቁጥር 9-10 ያለውን ሀሳብ ነው ልናገር የመጣሁት፣ የፍቃዱ እውቀት በሚል። እንግዲህ በአጠቃላይ ስንመለከት በዛ በቆላሲያስ ከተማ ላይ ምን አይነት ቤተክርስቲያን ላይ ምን አይነት ችግር ነው ያለው? የአይሁድ ትምህርትና የኖስቲዝም ትምህርት አታክ የተደረገ ወይም ደግሞ በዚህ ስህተት ትምህርት ላይ የተመታችበት ሰዓት ነው። የዚህ የቆላሲያስ መጽሐፍ ባጭሩ ሲቋጭ እዚህ ጋር ነው የምጨርሰው። እንደ መግቢያ የምናገረው የቆላሲያስ መጽሐፍ ጳውሎስ ከእስር ቤት ሆኖ የጻፈበት ወይም ለቆላሲያስ ክርስቲያኖች ሊያስተላልፍ የፈለገበት ዓላማው ምንድን ነው ስንል የክርስቶስ የበላይነትን በመግለጽ የሰውን ፍልስፍና ምን ያህል ባዶ የማይጠቅም መሆኑን ለመግለጽ ነው። ክርስቶስ የበላይ እንደሆነ፣ ክርስቶስ የሁሉ ፈጣሪ፣ ሁሉ በእርሱ ሆነ የሚል ቃል አለ። አለቅነትና ስልጣናትን ተሞልቶ የሚል ቃል አለ። እኛም በእርሱ ሆነን ተሞላን ይላል እና ክርስቶስ የበላይ እንደሆነ፣ ክርስቶስ መለኮት እንደሆነ፣ ፍጥረታትን ሁሉ የፈጠረ የገጣጠመ እሱ እንደሆነ እና የሰው ፍልስፍና ከንቱ እንደሆነ ለማሳየት እና ሌላው ደግሞ የተጻፈበት ዓላማ የክርስቲያን ትክክለኛ ሕይወትን የሚያሳይ ነው። በተለይ ጳውሎስ ለክርስቲያን ሰዎች እምነትን፣ ፍቅርን፣ ተስፋን እንዲሁም በወንጌል በልባቸው እግዚአብሔርን መፍራትን የእነሱ መለወጥን ከሰማበት ቀን ጀምሮ ስለ እነሱ የተተረከለትን ትረካ በሰማበት ሰዓት ውስጥ ከቁጥር 9-10 ላይ እንዳየነው ስለ እናንተ መጸለይን ጀመርኩ ይላል። ስለ እናንተ እጸልያለሁ እያለ መንፈሳዊ ጥበብ አይምሮ እንዲሞላባችሁ የፍቃዱን እውቀት እንድታውቁ እጸልይላቸዋል ይላል። እንግዲህ ቆላሲያስ የመግቢያው ያህል ይችን ይመስላል። ሌላ ጊዜ ደግሞ የቆላሲያስን መጽሐፍ እናስተምራለን ጌታ ቢፈቅድ። ዛሬ የፍቃዱ እውቀት የሚለውን ትምህርት እንማራለን። ኢየሱስ ይባረክ። እሺ እንግዲህ ማስታወሻ የምትይዙ ሰዎች የፍቃዱ እውቀት ማለት ምን ማለት ነው? ብዙ ሰዎች በዚህ አቅጣጫ ላይ ልታስተምሩ ትችላላችሁ። እንግዲህ ብዙ ጊዜ እናገራለሁ ይህ ነገር፣ የምንሰማ ሰዎች ሪፈር ማድረግም ይቻላል ወይም ሌሎችንም ትምህርቶች ማስተማርም ይቻላል። እግዚአብሔር ባስተማረኝና በደረስኩበት በተረዳሁት አስተምራለሁ።
ከኔ የተሻለ ነገር ሐሳብ ካላችሁ ደግሞ ለመጨመርም ወይም ደግሞ በዚህ ላይም ጥያቄ ካላችሁ ስልኬ ከስክሪን በታች አለ፣ ደውሎ ማውራትም መነጋገርም እንችላለን። የፍቃዱ እውቀት ማለት ምን ማለት ነው? የፍቃዱ እውቀት ግልጽ ነው። የፍቃዱ እውቀት ምን ማለት ነው? ፍቃዱ አለ። ይህ ፍቃድ ማለት እግዚአብሔር ከኔ ምንድን ነው የሚፈልገው ማለት ነው። የፍቃዱ እውቀት ማለት ምንድን ነው? እግዚአብሔር እንዲሆንለት የሚፈቅደው አንድ በእኔ ህይወት ምን እንዲሆን ይፈለጋል? ምንድን ነው የተፈቀደለ? ምን እንዲሰራ? በአንተ ህይወት ምን እንዲደረግ እግዚአብሔር ፈልጓል? ስለዚህ እግዚአብሔር ምን ይፈልጋል? በአንተ ህይወት ምን ይፈለጋል የሚለው መረዳትን ማለት ነው የፍቃዱ እውቀት። በዛ በተረዳነው መሰረት አውቀን ፍቃዱን ተረድተን መመላለስ ማለት ነው የፍቃዱ እውቀት። ለዚህ ነው ጳውሎስ ይህንን የፍቃዱን እውቀት እንዲያውቁ ጸልያለሁ የሚልበት ምክንያት ይህ እውቀት በህይወታችሁ ላይ ሲመጣ በአገልግሎታችሁ፣ በስራችሁ፣ በትምህርታችሁ፣ በህይወታችሁ ስኬታማ ትሆናላችሁ። ሃሌሉያ። ብዙ ሰው ስኬትን ከትንቢት ጋር ያገናኘዋል። የሚገርማችሁ ነገር የትኛውም የትንቢትና የአገልግሎቶች መነሻቸው የፍቃዱ እውቀት ነው። እግዚአብሔር ስለአንተ ስለሚናገረው ነገር ሳትረዳ ላም ባልዋለበት ኩበት ለቀማ እንደማለት ነው። እግዚአብሔር በአንተ ህይወት ውስጥ ያለው ፕሮግራም ምንድን ነው? እግዚአብሔር በአንቺ ህይወት ውስጥ ያለው ፕሮግራም ምንድን ነው? ለምንድን ነው ወደ ጌታ የመጣችሁት? ለመብላት፣ ለመጠጣት፣ ለማግባት፣ ልጅ ለመውለድ፣ የሆነ ቤት ለመስራት፣ የሆነ ፖዚሽን ለመያዝ? ለዚህ ነው። እሱማ ያላምኑም ሰዎች፣ በዙሪያችን ያሉ ሰዎች ይህን ያደርጉታል። ክቡር የሆነው ሰው እንደሚጠፋ እንስሳት ራሱን መሰለ ማለት እኮ ያለ ፕሮግራም ይኖራል ማለት ነው። ያለ እቅድ ይኖራል ማለት ነው። ለዚህ ነው እግዚአብሔርም ራዕይ የሌለው ህዝብ ይገለበጣል። ህዝቤ እውቀት ከማጣት የተነሳ ጠፍቷል የሚልበት እውቀት ሰው እግዚአብሔር በሱ ህይወት ውስጥ ያቀደውን ወይ ደግሞ የእግዚአብሔርን ዘላለማዊ እቅድ በህይወቱ ላይ በዘመኑ ላይ በእድሜው ላይ ካላወቀ መጥፋት ይጠፋል ማለት ነው። ብዙ ክርስቲያኖች ወደ ኋላ ቢመለሱበት ፍቃዱ እውቀት ሲጨልምባቸው ነው። መቼስ የትኛው ድንቁርና ማርከሻው እውቀት ነው። ስለዚህ በመንፈሳዊ ጉዳይ በጌታ ቤት ቆይተው በመንፈሳዊ ዓለም ውስጥ ሁሉ ሴሪሞኒውን ጨርሰው ካበቁ በኋላ ስለ እግዚአብሔር ሲጠየቁ በትንሽ የስህተት ትምህርት የሚወሰዱት፣ በትንሽ የስጋ ፈተና የሚወሰዱት፣ በትንሽ የሰይጣን ሽንገላ የሚወሰዱት በእግዚአብሔር ላይ ያላቸው እውቀት ማነስ ነው ማለት ነው። መጽሐፍ ቅዱሳችን በዳንኤል 11 ላይ ሲናገር 33 ላይ የሚናገረው ምንድን ነው? እግዚአብሔርን ማወቅ እንዴት እንደሚያበረታ ነው። እግዚአብሔርን ማወቅ፣ እግዚአብሔርን በሚያውቅበት እውቀት ውስጥ ሰው እንደሚበረታ፣ እግዚአብሔርን ያውቁታል፣ ይበረታሉ፣ ያደርጋሉ ይላል። ሰው እግዚአብሔርን ሲያውቅ ነው ድርጊት ውስጥ የሚገባው፣ አክሽን ማድረግ የሚችለው፣ የሆነ የታዘዘውን ነገር መፈጸም የሚችለው፣ መበርታት የሚጀምረው ማለት ነው። ስለዚህ የሰው በእግዚአብሔር ፍቃድ ውስጥ ያለውን መረዳት እስካልተረዳ ድረስ ሁል ጊዜ ስለ እርሱ ህይወት ነቢይ እየተናገረለት የሆነ ሰው እያለለት መኖር ከሆነ ይሄ ክርስትና ሳይሆን የግሉኮስ ህይወት ነው የሚሆነው፣ ወይም ደግሞ የጡጦ አገልግሎት ነው የሚሆነው። ሰው በህይወቱ ውስጥ እግዚአብሔር በሰጠው እድሜና ዘመን ውስጥ እግዚአብሔር ለምንድን ነው የጠራኝ? ለምንድን ነው የምትበሉት? ለምንድን ነው የምትጠጡት? ለምንድን ነው የምታገቡት? ለምንድን ነው የምትሰሩት? ለምንድን ነው የምትሰብኩት? ለምንድን ነው የምትዘምሩት? ለምንድን ነው መንፈሳዊ ነገር የምታደርጉት? በዚህ ውስጥ የእግዚአብሔር እቅድ፣ የእግዚአብሔርን ፕሮግራም፣ የእግዚአብሔርን ፍቃድ እስካልተረዳን ድረስ ዝም ብሎ መመላለስን እግዚአብሔር አይፈልገውም። ስለዚህ የፍቃዱ እውቀት ግልጽ፣ እግዚአብሔር ከኔ ምንድን ነው የሚፈልገው? በእኔስ ህይወት ምን እንዲደረግ ይፈለጋል? የእግዚአብሔር ፍቃድ ይላል፣ ቅድም በጸሎት እንደተናገርኩት በምድር ባሉ ቅዱሳን ሁሉ ላይ ነው ይላል። እንደ ቅዱሳን የእግዚአብሔርን ፍቃድ ማወቅ ግዴታ አለብን። ለምን? የእግዚአብሔር ፍቃድ የሚፈጽመው ወደ ምድር ሲመጣ ተፈጻሚነት የሚያገኘው በእኔና በእናንተ ህይወት ውስጥ ነው። ስለዚህ ያ የሚፈጽመው የፍቃዱን እውቀት ካልተረዳን በስተቀር ምንም ዋጋ የለውም ማለት ነው። ይሄ ነው። ሌላው የፍቃዱ እውቀት በህይወታችን ውስጥ የፍቃዱ እውቀት የትኛውንም ክርስቲያን የአስተሳሰብ የአመለካከት ለውጥ በህይወቱ እንዲያመጣ ያደርገዋል። የትኛውንም ክርስቲያን ግሪኮች ይህንን የፍቃድ እውቀት የሚለውን ቃል ኢፖግኖሲስ ይሉታል። ኢፖግኖሲስ የሚባለው ይሄ እውቀት ማለት ነው። እና
ይሄ እውቀት ኢፖግኖሲስ የሚለው ከምድራዊ እውቀት የተለየ ነው። በትምህርት ከመገኝ ወይም በተለያየ ልምምድ የሚገኝ እውቀት አይደለም። ይሄ ኢፖግኖሲስ የሚለው የግሪኩ ትርጉም እውቀት የተባለው እውቀት ለየት ያለ የእውቀት አይነት ነው። ምን ማለት ነው? በመገለጥ ብቻ የሚመጣ እግዚአብሔር ቀጥተኛ ለሚወዱት ልጆቹ የሚገልጥላቸው መረዳት ማለት ነው። እግዚአብሔር በመንፈስ ቅዱስን በሚሰጠን ጊዜ መንፈስ ቅዱስ ወደ እናንተ ይመጣል፣ ሁሉን ያስተምራችኋል፣ ወደ እውነት ይመራችኋል። ማንም አስተማሪ ያስፈልጋችሁም፣ ቅባቱ በእናንተ ውስጥ ሆኖ ሁሉን ያስተምራችኋል እያለ የሚገልጥልን መረዳትን የሚሰጠን እውቀት ማለት ነው። መንፈሳዊ መረዳት ማለት ነው። ይሄ ኢፖግኖሲስ የሚለው መንፈሳዊ መረዳት፣ በመንፈስ ቅዱስ ጥበብና ማስተዋል የሚገለጥ እውቀት ማለት ነው። ይህ እውቀት ከሌሎች ለየት አድርጎ የሚያሳየን አይደለም እንኳን መንፈሳዊ ዓለም፣ ምድራዊ ዓለም ላይ ሰው ከሰው የሚለይበት በእውቀቱ ነው። ዶክተር ሲባል፣ ሳይንቲስት ሲባል፣ የሆነ የተማረ ነው ሲባል ፖዚሽኑ ራሱ የተለየ ነው። መንፈሳዊ ዓለምም እንደዛ አለ። መንፈሳዊ ዓለም ላይ እንደዛ አለ። በጣም የሚገርማችሁ ነገር ኢየሱስ ክርስቶስ በምድር በተመላለሰበት ሰዓት ውስጥ በእውቀት በዚህ በኢፖግኖሲስ በሚባለው መገለጥ እውቀት ሲመላለስ ነበረ። የእግዚአብሔርን ዘላለማዊ እቅድና ፍቃድ ለማወቅ ሌሊቱን ሙሉ ሲጸልይ ያደረ ይላል። እንደ ልማዱ ሊጸልይ ወጣ ይላል። እንደገና ለብቻው ይጸልያል፣ ከሰው ጋር ይጸልያል። እንደዚህ እያደረገ በየዕለቱ ጸልዩ። አንዳንድ ጊዜ ለምሳሌ 12ቱን ደቀ መዛሙርት ሲመርጥ ጸልዮ ነው፣ ሌሊቱን ሙሉ ጸልዮ ነው የመረጣቸው። የእግዚአብሔር ፍቃድ የሆነውን ለይቶ ተረድቶ ነው አገልግሎቱን የሚፈጽመው። ስለዚህ በመንፈሳዊ ዓለም ውስጥ ያለውን ሰማይ የሚያወራውን ነገር፣ በሰማይ ያለውን መረዳት፣ በሰማይ ያለውን ፕሮግራም ወደ ምድር ማምጣት ነው ኢፖግኖሲስ። ይህን መረዳት በልባችን ላይ ሲፈስ፣ በመንፈስ ቅዱስ አማካኝነት ወደ ውስጣችን ሲፈስ፣ ያ በውስጣችን የፈሰሰውን ደግሞ ወደ ምድራዊ ዓለም ስንገልጠው ያ ኢፖግኖሲስ ይባላል፣ ኢየሱስ ይባላል። ለምሳሌ ኢየሱስ ክርስቶስ አንድ ደንቆሮና ዲዳ የሆነ ሰው ያጋጥመው። ይሄ ደንቆሮና ዲዳ የሆነ ሰው ወደ እሱ ባመጡበት ሰዓት ውስጥ ይህን ሰው በቀጥታ ምን አይነት ኬዝ እንዳለው የሚገርማችሁ ነገር በፈወሰው ጊዜ ምላሱም ጆሮም ጭምር ነው የተከፈተው በአንድ ጊዜ። ኤፍታ በሚልበት ሰዓት የዚህ ሰው ኬዝ ምኑ ጋር እንዳለ ስለሚያውቅ ማንም ሳይነግረው ምንም ጋር እንዳለ ስለሚያውቅ ወዲያውኑ ቃል ተናግሮ እጁን ጣቱ ውስጥ ከቶ ሲጸልይ ምላሱም ጆሮም እኩል ነው የተከፈተው። ማንም ኢየሱስ ክርስቶስ ሊነግረው አያስፈልግም። ኢየሱስ ክርስቶስ በተንኮል እንኳን ሊያጠምዱት ወደ እሱ የመጡትን ለምሳሌ የቄሳርን ሳንቲም አንስተው ለቄሳር ግብር ይገባቸዋል ወይ ስለ ቄሳር ግብር ይገባዋል አይገባ ብሎ ሊፈትኑት ወደ እሱ በመጡ ጊዜ ጌታ በልባቸው ያለውን ሐሳብ ተረዳ፣ አወቀው። የፈለጉበት ዓላማ እሱን ሊያጠምዱት እንደሆነ ተረዳ። ስለዚህ ይህንን መረዳት በተረዳ ሰዓት ውስጥ ሳንቲም አነሳና የሳንቲሟን ገጽታ በዚህ ገጽ ላይ ያለው የማን ምስል ነው አላቸው። የማን ምስል ነው አላቸው? የቄሳር ነው አሉት። እንግዳው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አላቸው። ከዚህ የተነሳ እንዳይሰናከሉ ወደ ባህር ሄዶ ከአሳ ውስጥ ሳንቲም አውጥቶ ግብር ሲከፍል ታያላችሁ። እነሱ ለቄሳር ግብር አይከፍልም፣ ግብር እንዳይከፈል ያነሳሳል ብለው ሊያጋጩት የተነሱበትን ሲስተም ስለተረዳባቸው ስላወቀ ወጥመዳቸው ሲሰበር እናያለን። ስለዚህ በየትኛውም መንፈሳዊ ዓለም ውስጥ እኔና እናንተ በእግዚአብሔር ቃል መረዳት የፍቃዱ እውቀት ሲኖረን ያን ሰዓት እግዚአብሔርን ሐሳብ ማድረግ እንችላለን ማለት ነው። እንግዲህ በሕይወታችን ውስጥ መንፈሳዊ እይታ እንዲኖረን ሁልጊዜ እንድናውቅ፣ ሁልጊዜ ፍቃዱ እንድንረዳ፣ ሁልጊዜ እንደ ፍቃዱ እንድንመላለስ የምንፈልግ ከሆነ እኔና እናንተ ከመንፈስ ቅዱስ ጋር ኅብረት ልናደርግ ያስፈልጋል። የፍቃዱ እውቀት ምንጩ መንፈስ ቅዱስ ነው። እሱ ነው የሚረዳ። ለምሳሌ ስለ መንፈስ ቅዱስ በጸሎት ወቅት ውስጥ እንዴት እንደሚያግዘን ይናገራል። ሮሜ ምዕራፍ 6:8-26 ላይ እንዴት እንደምንጸልይ ስለማናውቅ ይላል፣ እንደ ፍቃዱ እንድንጸልይ
ስለ እኛ ይማልዳል በእኛ ውስጥ ሆኖ ይቀር ለምን ስንጸልይ እንኳን እንደ ተመኘ ነው ሳይሆን እንደ ፈቃዱ እንድንጸልይ እንደሚረዳን ይናገራል ይገርመኛል እዛ ክፍል ላይ ብዙ ሰው ተነስተው ጸሎት ሲባል ተነስቶ ይጸልያል ግን ምን ጸልየው በፈቃዱ እውቀት ነው ወይ አያችሁ መንፈስ ቅዱስ የምንጸልየውን ራስ ያቀበለናል እንዲላል እንዲሁም ደግሞ መንፈስ ድካማችንን ያግዛል እንዴት እንድንጸልይ እንደሚገባን አናውቅምና ነገር ግን መንፈስ ራሱ በማይናገር መቃተት ይማልደናል ልብን የሚመረምር የመንፈስን ሐሳብ ምን እንደሆነ ያውቃል ኢየሱስ ጌታ ነው የመንፈስን ሐሳብ ምን እንደሆነ ያውቃል የፍቃዱ እውቀት ነው ያውቃል እንደ ፍቃዱ ስለ ቅዱሳን ይማልዳል እንደማ እንደ ፍቃዱ እንደ እግዚአብሔር ፍቃድ መንፈስ ቅዱስ በእኛ ውስጥ ሆኖ እግዚአብሔር የሚወደው እግዚአብሔር የሚሰማው ጸሎት ይሄ ነው እንጸልይ እንደዚህ በል ይቅር በለኝ ተቃወም አመስግን እንዲበል ይያለ ምሪትን የሚሰጠን መገለጥን የሚሰጠን እውቀትን የሚሰጠን መረዳትን የሚሰጠን መንፈስ ቅዱስ ነው ስለዚህ በዚህ በመንፈስ ቅዱስ ውስጥ ስንሆን የፍቃዱ ምስጢራት ይገለጥልናል የፍቃዱ እውቀት ወይ ደግሞ እግዚአብሔር ፍቃድ ምን እንደሆነ መረዳት እንችላለን ኦኬ ባጭሩ ይሄ የፍቃዱ እውቀት ቢለውን ለመግለጥ በጥቂቱ ሞክሬያለሁ እንግዲህ የእግዚአብሔርን መጽሐፍ ቅዱሳዊ መጽሐፍ ቅዱስ ስለ እግዚአብሔር ፍቃድ ምን ይለናል ይሄን ዛሬ እናያለን መጽሐፍ ቅዱስ ስለ እግዚአብሔር ፍቃድ እውቀት ምን ያስተምረናል ስለ እግዚአብሔር ፍቃድ ስናወራ ስለ እግዚአብሔር ፍቃድ ለማውራት ስናስብ የእግዚአብሔርን ፍቃድ ምንነት መረዳት ያስፈልጋል የእግዚአብሔር ፍቃድ ብዙ አይነት ናቸው እኔ ግን ከተማርኩትና በጥቂቱ አንደኛውና የመጀመሪያው ሉዓላዊ ፍቃድ ይባላል ሉዓላዊ ፍቃድ እንግዲህ የእግዚአብሔር ፍቃድ ስለ እግዚአብሔር ፍቃድ መጽሐፍ ቅዱስ ምን ያስተምረናል ስንል የመጀመሪያው ሉዓላዊ ፍቃድ ሉዓላዊ ፍቃድ እግዚአብሔር የሚፈቅደው እግዚአብሔር ሊያደርግ የሚፈልገው በኔና በእናንተ ህይወት ውስጥ ሊፈጽመው የሚፈልገው ፍቃድ ነው በዚህ ፍቃድ ውስጥ ይህ የእግዚአብሔር ፍቃድ አስቀድሞ የወሰነው ራሱ ሊያደርገው የፈቀደው ነገር ማለት ነው ሉዓላዊ ፍቃድ አስቀድሞ በዘላለም ፕሮግራም ውስጥ ያበቃና የተቆረጠ ፍቃድ ማለት ነው ሉዓላዊ ፍቃድ ምንም ፍጥረት ዓለም ሊሽረውና ሊለውጠው የማይችል ፍቃድ ማለት ነው ለምን ሰው በፍላጎቱ ሉዓላዊ የሆነውን እግዚአብሔርን ሊሽር የሚችልበት ጉልበትና ማንነት ስልጣንም የለው ሊሽርም ሊለውጠውም አይችልም ምክንያቱም እግዚአብሔር ትልቅ አምላክ ስለሆነ እንዲላል እኔ አምላክ ነኝና ሌላም የለም የቀደመውና የጥንቱን ነገር አስቡ እኔ እግዚአብሔር ነኝ እንደኔ ያለ ማንም የለም በመጀመሪያ መጨረሻውን ከጥንት ያልተደረገውን እናገራለሁ ምክሬ ትጸናለች ፍቃዴን እፈጽማለሁ ምክሬ ትጸናለች ፍቃዴን እፈጽማለሁ የሚፈጸም አስቀድሞ ከመሆኑ በፊት እግዚአብሔር አስቀድሞ ፕሮግራም አድርጎ ያወጣው ፍቃድ ማለት ያም ፍቃድ በምድር ላይ ያለ ፍጥረት በሰማይም ሆነ ከምድር በታች በየትኛውም ዓለም ላይ ልዩ ፍጥረት ቢመጣ የእግዚአብሔርን ሉዓላዊ ፍቃድ ሊቀየር የሚችል ኃይል የለም ማንም ምንም ቢሆን ለምን ምን ይላል ምክሬ ትጸናለች ፍቃዴ ሁሉ እፈጽማለሁ የቱን በመጀመሪያ መጨረሻውን ከጥንት ያልተደረገውን እናገራለሁ ስለዚህ ያ ያቀደውን አስቀድሞ ያሰበውን ይህ አምላክ እኔ ነኝ የሚል አምላክ ሌላ አምላክ የለም ከኔ በቀር ፈቃዴን ሊሽር የሚችል አምላክ ኃይል የለም እኔ ነኝ ይሄ ሉዓላዊ ፍቃድ ነው እግዚአብሔር የተባረከ ይሁን ይህ ፍቃድ ማንንም ሊለውጠው አይችልም አንድ ቁም ነገር ልንገራችሁ ሊለውጠው የሞከረ መቼ ሰው ማይጠፋም እኮ በአንድ ወቅት ውስጥ አንድ ጀግና ነኝ የሚል ሰው ተነስተው ነበር እግዚአብሔር ግን ልኩን አሳየው ማንንም ሰው የእግዚአብሔርን ሉዓላዊ ፍቃድ እኛ አንድ በጣም ሚገርም ሰው መጽሐፍ ቅዱስ እግዚአብሔር ስለ ሰው ሲናገር ወይ ደግሞ ስለ ህዝብ ሲናገር
አህዛብ በገንቦ ውስጥ እንዳሉ ጠብታ ናቸው ይላል። ሌላ ቦታ ላይ ደግሞ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ፣ ለእኔ የምትሰሩልኝ ቤት ምን አይነት ነው ይላል። እንግዲህ የትኛው እግዚአብሔር ነው? አሁን እኔ ውስጥ እግዚአብሔር አለ በምንልበት ሰዓት ውስጥ የእግዚአብሔርን ትልቅነት የእግዚአብሔርን ኃያልነትን ስንመለከት በምን ሂሳብ ነው እኔ ውስጥ መኖር የሚችለው? ይሄ ኃያል አምላክ፣ ይሄ ሁሉን ቻይ የሆነ አምላክ እኔ አምላኬ ስለው አባቴ ስለው ይገርማል። ከብዙ ቢሊየን ህዝብ መካከል አንድ ግለሰብ ስለ እኔ ጉዳይ ተጨንቆት ተመልከቱ። ኢየሱስ ክርስቶስ ሳምራዊቷን ፍለጋ በባዶ እግሩ ሄዷል፣ አንድ ግለሰብን ለመፈለግ እኔን ደግሞ ለማዳን ከኃጢአት እስራት ነፃ ሊያወጣኝ ከሰማይ ሰማይ ወርዶ ከቅድስት ድንግል ማርያም ተወልዶ እኔን እናንተን ነፃ ሲያወጣ ይሄ ኃያሉ ጌታ ፈቃዱን በእኛ ሊፈጽም ስሙ ይባረክ እና የዚህን የአምላክን ሉዓላዊ ፍቃድ ለመሻር የተነሳ ጀግና ነኝ ባዩ ናቡከደነጾር የሚባል ሰው ነበር። እንዲህ ሆነ ዘመኑ 34 ዳንኤል ምዕራፍ አራት ከሰላሳ አራት ጀምሮ ላንብብላችሁ። ናቡከደነጾር ኢየሩሳሌምን የክብሬ መገለጫ የኔ ናት ምናምን ብሎ ራሱን እንደ ልዑል መሰለ፣ አስታበየ፣ በጣም ትንቢት አደረገ፣ ብዙ ፎከረ፣ ብዙ አደረገ። ይህን ካደረገ በኋላ ግን በኋላ ላይ ያለውን ነገር ስለ እሱ የተባለውን ነገር ነው እዚህ ጋር ማንበላቸው። ናቡከደነጾር እንዴት እግዚአብሔርን ከሰባት ዓመት ሳር እንዲግጥ ያደረገውና በመጨረሻ ከሰባት ዓመት በኋላ ወደ እግዚአብሔር በጸለየ ምሕረትን በለመነ ጊዜ እግዚአብሔር ዘመኑ ሲመልስ ናቡከደነጾር እግዚአብሔርን ያመሰገነውን ጸሎት ነው። እኔም ስለ ሉዓላዊ ፍቃድ ማወራላቸው እንዲህ ይላል። ዘመኑ ከተፈጸመ በኋላ እኔ ናቡከደነጾር አይኔን ወደ ሰማይ ያነሳው ማ ትላንት ሳር የጋጠው ከዛ በፊት እኔ ነኝ አንደኛ ያለው ሰው እኔ ነኝ ኢየሩሳሌም የክብሬ መገለጫ ነች ያለው ሰው ከዛ ምን አለ? አይኔን አነሳው ይልና አእምሮዬ ተመለሰ፣ ልዑልንም ባረኩ፣ ለዘላለም የሚኖር አመሰገንኩ፣ አከበርኩት። ሃሌሉያ። መንፈስ ቅዱስ ግዛቱ የዘላለም ግዛት ነው፣ መንግስቱ ለልጅ ልጅ ነው። በምድር የሚኖሩ ሁሉ እንደ ምናምን ይቆጠራል፣ በሰማይ ሰራዊት በምድር ላይ በሚኖሩት መካከል እንደ ፍቃዱ ያደርጋል። ተመልከቱ፣ እዚህ ልድገምላችሁ። በምድር የሚኖሩ ሁሉ እንደ ምናምን ይቆጠራሉ፣ በሰማይ ሰራዊት በምድር በሚኖሩ መካከል እንደ ፍቃዱ ያደርጋል። ሉዓላዊ ፍቃድ ይሄ ነው። ቀጥሎ እጁ የሚከለክለው ወይም ደግሞ ምን ታደርጋለህ የሚለው የለም፣ ያድናል ኢየሱስ። ዋው! በዛን ጊዜ አይምሮዬ ተመለሰልኝ፣ ለመንግስቴ ክብር ግርማዬ ውበቴ ወደ እኔ ተመለሰ። አማካሪዎቼ መኳንንቶቼ ፈለጉኝ፣ በመንግስት ጸናው ብዙ ክብር ተጨመረልኝ። አሁን እኔ ናቡከደነጾር የሰማይ ንጉስን አመሰግናለሁ፣ ታላቅ አደርገዋለሁ አለ። ጌታ ይባረክ። አስቀድሞ ለሉዓላዊ ፍቃድ ውስጥ ጣልቃ ሊገባ ፈለገ። እግዚአብሔር ልኩን ሲያሳየው ደግሞ ተመልሶ በምድር መካከል በምድር በሚኖሩት ሁሉ መካከል እንደ ፍቃዱ ያደርጋል። እጁ የሚከለክለው ወይም ደግሞ ምን ታደርጋለህ የሚለው የለም አለ። ይሄ ነው የሉዓላዊ ፍቃድ የሚባለው። ኢየሱስ ክርስቶስ ጌታ ነው። የሉዓላዊ ፍቃድ የሚባለው ይሄ ነው ወገኖቼ። ይህ ፍቃድ ለይተን ካወቀን ጣልቃ አንገባም። ይህ ፍቃድ እኛ እንድናደርገው በቃል ውስጥ የተገለጠልን የእግዚአብሔር ዘላለማዊ ሐሳብ ነው። በእርሱ ህይወት በህይወታችን የእርሱ ሐሳብ እንዲገለጥ የተወሰነ ሉዓላዊ ፍቃድ ነው። ሁለተኛው ፍቃድ ደግሞ የተገለጠ ፍቃድ፣ የተገለጠ ፍቃድ። የቀድሞ ሉዓላዊ ፍቃድ ነው፣ የተገለጠ ፍቃድ። የተገለጠ ፍቃድ ማለት እንድናደርገው እግዚአብሔር ያወጣው፣ ያሳየን፣ ያስተማረን፣ የጻፈው፣ የደነገገው፣ የገለጸው ማለት ነው። ከዘፍጥረት እስከ ዮሐንስ ራእይ የእግዚአብሔር የልቡ ሐሳብ በፊደል ተጽፎ ድምፁ ፊደል ሆኖ እግዚአብሔር ሲናገር ያ የተናገረው ፊደል ሆኖ የእግዚአብሔር ሐሳብ የእግዚአብሔር ፍቃድ በጽሑፍ ተገልጦ የተቀመጠ ያ ማለት ነው። በመጽሐፍ ቅዱስ ላይ የተገለጠው እንድናደርገው የሚገባ ፍቃድ ማለት ነው። የተገለጠ ፍቃድ ለምሳሌ
አንዳንድ ጊዜ ብዙ ፍቃዶች አሉ። ከነዛ ፍቃዶች መካከል እግዚአብሔር እኔ ቅዱስ እንደሆንኩ እናንተ በኑሯችሁ ቅዱሳን ሁኑ ነው የሚለው። አንዱ እግዚአብሔር ለሰው ካሻገረውና የሚሻገሩና የማይሻገሩ ወይም የሚካፈልና የማይካፈል ባህሪያት አሉ። ከሚካፈለው ወይም ከሚሻገረው እግዚአብሔር ለሰው ልጆች ያካፈለው ባህሪያት አንዱ መለኮታዊ ባህሪያት የሚባሉት አንዱ ቅድስና ነው። እሱም መምሰል ጽድቅ ነው፣ እውነት ነው፣ ታማኝነት ነው፣ ፍቅር ነው፣ መልካምነት ነው። እነኚህ ናቸው። ከነዛ እግዚአብሔርን ከምንመስልባቸው የቅድስና ባህሪያት አንዱ ይሄ ቅድስና ወይም ደግሞ ለእግዚአብሔር መለየት፣ ለእግዚአብሔር ፍቃድ ራስን ማስገዛት፣ ይህ የተገለጠ ፍቃድ ነው። በቆላሲያስ ክርስቲያኖች ላይ በተሰሎንቄ ክርስቲያኖች ላይ ተሰሎንቄ የሚባሉ ክርስቲያኖች ከአህዛብ የመጡ ናቸው እና ተሰሎንቄ ከምትታወቅበት አንዱ የጣዖት ከተማ ናት እና በሚገርም ሁኔታ ድንገት እነ ጳውሎስ በዛ ቦታ ላይ ወንጌል ሰብከው በጣም በፍጥነት ከጣዖት አምልኮ በመለወጥ በአኪያና በመቄዶንያ ላሉ ክርስቲያኖች ሞዴል የሆነች ቤተክርስቲያን ነች ተሰሎንቄ። እና በዛ በተሰሎንቄ ክርስቲያኖች ውስጥ ምንድን ነው በወቅቱ ቤተክርስቲያኗን ቻሌንጅ የሚያደርጋት የነበረው የጣዖት አምልኮ አለ። ስለዚህ እነሱ በወንጌል በተሰበከላቸው ወንጌል ፈጥነው ከጣዖት አምልኮ ሸሽተዋል። ይሁንና ግን በዛው በጣዖት አምልኮ ጋር ደግሞ የርኩሰት ልምምዶች ነበሩ። ምን አለበት የሚል ልምምድ ነበረባቸው ማለት ነው። ስለዚህ ለእነኚህ ምን አለበት ጳውሎስ ምን ብሎ ይላቸዋል? ምን አለበት ለሚለው ምናምን አለበት ወገኖቼ፣ እንዲህ ይላል። እንግዲህ በቀረው ወንድሞች ሆይ ቆላሲያስ ማነው፣ አንደኛ ተሰሎንቄ ምዕራፍ 4 ከአንድ ጀምሮ እስከ 3 ነው ማነብላቸው። እንዲሁም በቀረው ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እመክራችኋለን። ከፊት ይልቅ ትበዙ ዘንድ መቼስ የሚያበዛን እርኩሰት አይደለም፣ የሚያበዛን አመፅ አይደለም፣ የሚያበዛን ጥላቻ አይደለም፣ የሚያበዛን ቅድስና ነው። የሚያበዛን እግዚአብሔርን መምሰል ነው። ከክርስቶስ የተማርነው ከአገልጋዮቻችን የተማርነው ትምህርት ነው። ስለዚህ በጌታ በኢየሱስ የትኛውንም ትእዛዝ እንደሰጠናችሁ ታውቃላችሁ። አንዳንድ ጊዜ በጣም የሚገርማችሁ ነገር አገልጋዮች እንወቀሳለን። እኔም ፓስተር ስለሆንኩ ነው። ለምንድን ነው ክርስትና ሰዎችን እናሳያለን፣ እናስተምራለን፣ በጽድቅ እንዲኖሩ በጽድቅ እንዲመላለሱ እናስተምራለን። ያ የተማሩትን ትምህርት ተምሮ ለምሳሌ አንድ ትምህርት ቤት ውስጥ የተማረ ሰው ሁሉም አንደኛ አይወጣም፣ መቼስ መጨረሻም ይወጣል። ይሄ ምንድን ነው? የትምህርቱ አቀባበል ነው። እንዴ ኢየሱስ በጠራው ጉባኤ ውስጥ እኮ ይሁዳ የሚባል ሌባ አለ። ምክንያቱም 3 ዓመት ተኩል ከኢየሱስ ክርስቶስ ከመሰለ አስተማሪ ተምሮ ከኔ ተማሩ በልቤ የዋህ ትሑት ነኝ ያለው ክርስቶስ ንጹህ የሆነውን ወንጌል፣ ንጹህ የሆነውን ህይወት፣ ንጹህ የሆነውን መመላለስ አስተምሮት ይሁዳ ፌል አድርጓል። ምንድን ነው ችግሩ? ታዲያ የኢየሱስ ምርጫ ነው ማለት ነው? ሌሊቱን ሙሉ ሲጸልይ አድሮ ይሁዳን የሚመርጠው ተሳስቶ ነው ማለት ነው? ምርጫ ምክንያቱም ሐዋርያ ሥራ ምዕራፍ 1 ላይ ከእኛ ታድሎ ነበር የሚል ቃል አለ። ሐዋርያ እንዲሆን ከእኛ እድል ደርሶት ነበረ። ነገር ግን እድሉን ያሳጣው ምንድን ነው? የገንዘብ ፍቅር ነው ማለት ነው። ስለዚህ ትምህርትን ሰምተው የሚለወጡም አሉ፣ አይለወጡም አሉ። ስለዚህ እዚህ ቦታ ላይም ጳውሎስም የሚመክራቸው ስለዚህ አንዳንድ ክርስቲያኖች በሚኖሩበት እንትን ውስጥ አለማዊነት ባህሪ ሊያሳዩ ይችላሉ፣ ሊሳደቡ ይችላሉ፣ ሙሰኞች ሊሆኑ ይችላሉ፣ ዘረኞች ሊሆኑ ይችላሉ፣ በጣም ክፉዎች ሊሆኑ ይችላሉ፣ ጨካኞች ሊሆኑ ይችላሉ። ስለዚህ በምድሪ አሁን እቺ ኢትዮጵያ የምትባለው ምድር በአሁኑ ሰዓት ውስጥ የምንሰማቸው ነገሮች የትልቅ ክፋት ምንጩ እግዚአብሔርን እናውቃለን ከሚሉ ሰዎች የሚነሳ ነው። ለምን የማስታረቅን የማግባባትን እርቅን የመፍጠርን ከማድረግ ይልቅ በፌስቡክ በወሬ ባሉባልታ እርስ በርስን አንዱን ዘር ከአንዱ አንዱን ፖለቲካ ከሌላ ፖለቲካ ጋር እያማቱ እያጋጩ ደም ምድሪቱን የደም መሬት ሆነች። እግዚአብሔር የንስሐ እድል እንዲሰጠን እግዚአብሔር በጌታ በኢየሱስ ስም ያሳስባለሁ። ለምን መሰላችሁ? እኛ ጠላት የለንም። በአሁን ሰዓት በሰሜኑ ላይ የሚደረገውም ጦርነት የወንድማማቾች ጦርነት ነው። የእህትማማቾች ጦርነት ነው።
ወንድሞቻችን ናቸው ትግራዮች፣ ወንድሞቻችን ናቸው አፋሮች፣ ወንድሞቻችን ናቸው አማራዎች፣ ወንድሞቻችን ናቸው እዛ ቦታ ላይ በጦርነት የሚሳተፉት። ማንም እንዲሞትብን አንፈልግም። እነሱ ተደምሮ ነው 110 ሚሊዮን የምንባረው። ከነሱ አንጎልም፣ በአካል ውስጥ እንዳለ ብልት ናቸው። ስለዚህ በእነዚህ ህዝብ መካከል ጠብን የሚዘራ የተሳሳተ የጨለምተኝነት ወይም ደግሞ የረከሰ አስተሳሰብን እግዚአብሔር ከምድራችን ላይ ይንቀለው። የፍቅርን መንፈስ በምድራችን ላይ፣ የእርቅን መንፈስ በምድራችን ላይ እግዚአብሔር ያፍሰስ። ሌላ ውስጥ ገባው መሰለኝ። ስለዚህ ወገኖቼ በዚህም ቃል ላይ ጳውሎስ ምንድን ነው የሚላቸው? በጌታ በኢየሱስ የትኛውንም ትእዛዝ እንደሰጠናችሁ ታውቃላችሁ። ምንድን ነው የሰጣችሁ? የእግዚአብሔር ፍቃድ እርሱ መቀደሳችሁ ነው። መቀደስ ከኃጢአት ከጥላቻ ከበቀል ከክፋት መለየት ማለት ነው። ሌላው የእግዚአብሔር ፍቃድ የተገለጠው የእግዚአብሔር ፍቃድ እንደ አንድ አማኝ በክርስቶስ አምኖ እንደዳነ ሰው የተገለጠ የሚባለው ፍቃድ ውስጥ አንዱ ምንድን ነው ይላል ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ላይ ቁጥር 16 ላይ እናነብና ጨርሳለሁ። እንደዚህ ይላል አንደኛ ተሰሎንቄ ምዕራፍ 5 ላይ 16 ላይ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። እግዚአብሔር የፈቀደላችሁ ቅድም ተቀደሱ ነው አንዱ ፍቃድ። ሌላው ፍቃድ ደግሞ የተፈቀደላችሁ የተገለጠው ልትኖሩት ልታደርጉት የሚገባው ፍቃድ ሁልጊዜ በጌታ ደስ ይበላችሁ፣ ሁልጊዜ ሳታቋርጡ ጸልዩ፣ ሁል ጊዜ በሁሉ ነገር እግዚአብሔርን አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ለእናት በክርስቶስ እግዚአብሔር የሰጣችሁ በረከት፣ እግዚአብሔር የፈቀደላችሁ ነገር ደስተኞች መሆን፣ መጸለይ፣ አመስጋኞች መሆን፣ እነኚህ ናቸው ይለናል ጳውሎስ ለተሰሎንቄ ክርስቲያኖች። ስለዚህ ይህ የእግዚአብሔርን ፍቃድ አውቀን በዚህ እውነት ውስጥ ልንኖር ይገባል። ሌላው የእግዚአብሔር ፍቃድ የኤፌሶ ምዕራፍ 6:6 ላይ የእግዚአብሔር ፍቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይላል። የእግዚአብሔር ፍቃድ ማለት ሰው አንድ ሰው ሰራተኛ እንኳን እግዚአብሔር የሆነ መስሪያ ቤቱ ሲሰራ ሰው ቤት ቢሰራ ልክ የእግዚአብሔርን ፍቃድ እንደሚያደርግ ሰው ሆኖ ተግባሩን እንደሚገባ መወጣት አለበት። ስለዚህ በስራው ታማኝ እንድንሆን፣ በስራችን ታማኞች እንድንሆን፣ በተቀጠርንበት ቦታ ታማኝ እንድንሆን ይህ የእግዚአብሔር ፍቃድ። ሌላው የእግዚአብሔር ፍቃድ ምንድን ነው በምንልበት ሰዓት በአንደኛ ጴጥሮስ ምዕራፍ 2 ቁጥር 15 ላይ በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፍቃድ ነው ይላል። ምን ማለት ነው? የማያውቁትን ማለት ምንድን ነው? ለምሳሌ ያላመኑ ሰዎችን ወይም እግዚአብሔር በጽድቅ መኖር የማይችሉ ሰዎችን፣ እኛን የሚነቅፉትን፣ እኛን የሚተቹትን ጸጥ ለማሰኘት ይህ የእግዚአብሔር ፍቃድ ነው። ምን ማለት ነው? ያለ ነቀፋ እንድንመላለስ፣ በንጽህና እንድንኖር። እንግዲህ ይሄ የተገለጠው ፍቃድ ውስጥ ዛሬ ይህንን ትምህርት የምትሰሙ ሰዎችም እግዚአብሔር እንደሰማችሁት እንድትኖሩለት ይፈልጋል። በተለይ መጽሐፍ ቅዱሳችን ስለ እኛ በመጽሐፍ ላይ በመዝሙር ላይ እንደሚናገረው በመዝሙር 119 ላይ እንደሚናገረው እግዚአብሔር እኛ ከመፈጠራችን በፊት ስለ እኛ በመጽሐፍ ራስ ተጻፈ ይላል። አንዳችም የቀረ ነገር የለም። ለምሳሌ አንድ ዳይሬክተር፣ የፊልም ዳይሬክተር ወይም ደግሞ ደራሲ፣ እነኚህ ሁለቱ ተጣምረው ፊልሙን በሚሰሩበት ጊዜ አንድ ተውኔት ተደርጎ የተመረጠው ሰው የሚሰራው ገጸ ባህሪ ስክሪፕቱ እንዳለ ሙሉ ለሙሉ በግልጽ ተጽፏል ማለት ነው። ከተጻፈለት ተውኔት፣ ከተጻፈለት ስክሪፕት፣ ከተጻፈለት ገጸ ባህሪ ውጭ መሆን አይችልም። እኔና እናንተ ከመኖራችን በፊት ወደዚህ ምድር ከመምጣታችን በፊት ከእናትና አባቶቻችን ከመወለዳችን በፊት እግዚአብሔር ስለኛ በመጽሐፍ የጻፈዋል። ለዚህ ጉዳይ ላይ ምን ይላል መጽሐፍ ቅዱስ? አቤቱ ፍቃድህን ላደርግ መጣሁ ይላል መዝሙር 40 ቁጥር 6 ላይ። በመጽሐፍ ራስ ስለ እኔ እንደተጻፈው ፍቃድህን ላደርግ መጣሁ ይላል። ስለዚህ ዛሬ ለተገለጠው ፍቃድ ለማድረግ ወደ እግዚአብሔር ፍቃድ ልትመጡ ይገባል። ለዚህ ነው እግዚአብሔር አምላክ ፍቃዱ የሚያደርግለት ሰው ከሳኦል ይልቅ ዳዊትን አገኘና መጽሐፍ ቅዱስ ምን ይላል? ፍቃዴን የሚያደርግልኝን ይላል እንዲህ ይላል። በጣም ደስ ይለኛል ይህ ክፍል ሐዋርያ ሥራ 13:22 ላይ እርሱን ከሻረው በኋላ ማለት ምንድነው? ፍቃዱን የሚያደርገውን ሳኦልን ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው እና ሲመሰክርለት እንዲህ ይላል። ዛሬም እግዚአብሔር እንዲመሰክርላችሁ
ለተገለጠው ፍቃድ ራሳችሁ ልታስገኙ ይገባል። እንዴላል እንደ ልቤ የሆነልኝ ሰው ፍቃዴን ሁሉ የሚያደርግ የሰይ ልጅን ዳዊትን አገኘው። ዛሬ የምትገኙ ያርግ። ለቅድም መዝሙር 40 ቁጥር 6 ላይ በመጽሐፍ ራስ እንደተጻፈው አቤቱ ፍቃድን ላድርግ መጣው እንዳለ ዳዊትም መጣ። እግዚአብሔር ሳውልን ሲፈልግ አላረካ ሲለው ዳዊት ግን ተገኘለት። ከተገኘ በኋላ እግዚአብሔር እንዲህ ሲል ለዳዊት መሰከረ፣ እንደ ልቤ የሆነውን ፍቃዴን የሚያደርግልኝን የሰይ ልጅን ዳዊትን የከሌ ልጅን እከሌን አገኘሁት የሚልበት ዘመን ይሆንልን። እግዚአብሔር ይባርካችሁ። ስለዚህ በዚህ በተገለጠው ፍቃድ ውስጥ በግል ህይወታችን የምናደርገውን ፍቃድ አለ። በተገለጠው ፍቃድ ውስጥ እግዚአብሔር እንድናደርገው የሚፈልገው እውነት ይሄ ነው። ኢየሱስ የተባረከ ይሁን። እንግዲህ ዛሬ ያየነው ሐሳብ ስለዚህ ስለ ቆላሲያስ ቤተክርስቲያን መግቢያ ተናግሬያለሁ። ከዛ ውጪ ደግሞ የፍቃዱ እውቀት ማለት ምን ማለት እንደሆነ ትርጉሙን አይተናል። በመጽሐፍ ቅዱስ ላይ የእግዚአብሔር ፍቃድ እውቀት ስለ እግዚአብሔር ፍቃድ እውቀት መጽሐፍ ቅዱስ ምን ያስተምረናል የሚለውን አይተናል። ይሄ አንደኛው ሉዓላዊ ፍቃድ ብያለሁ። ሁለተኛ የተገለጠ ፍቃድ ነው። ሶስተኛውና የሚቀጥለው ሳምንትም በደንብ ረገጥ ማድረገው በግላችን በግል ህይወታችን እግዚአብሔር የሚገልጠው ፍቃድ አለ። ይህንን አይተን ወደፊት ያለውን ሀሳብ በዚህ መንገድ እንሄዳለን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ የሰማነውን እግዚአብሔር ይባርክልን። ያየነውን የተረዳነውን ለሌሎች ሰዎች ልናስተምር እግዚአብሔር ጸጋውን ያብዛልን። ከዚህ በኋላ ያለውን ፕሮግራም በጸሎት እንዘጋለን። ሁላችሁም አንገቶቻችሁ ዝቅ አድርጋችሁ እንጸልያለን። አምላካችንና አባታችን ቅዱስ እግዚአብሔር በጌታ በኢየሱስ ስም ለዚህ ለተገለጠው ፍቃድ እውቀት እግዚአብሔር ሆይ መረዳት የሚሰጠው ቅዱሱ መንፈስ በእኔና በወገኖቼ ላይ እንዲሆን በኢየሱስ ስም ጸለይኩ። የትኛውም ተጽዕኖ እንዳናውቅ፣ እንዳንማር፣ እንዳንረዳ ያለ ፍቃድ ዝም ብለን እንድንመላለስ የሚያደርገን የዚህ ዓለም ሐሳብ፣ የሰይጣን ሐሳብ፣ የስጋና የደም ሐሳብ በኢየሱስ ስም ከሕይወታችን ላይ የተከለከለ ይሁን። አቤቱ የሰማይ አምላክ፣ የፍቃድ ምንጭ የሆነው መንፈስ ቅዱስ፣ የፍቃድ ምንጭ የሆነው ቃል፣ የፍቃድ ምንጭ የሆነው የአንተ ሐሳብ በልባችን እንዲነግስ በአይምሯችን እንዲበዛ እግዚአብሔር ለብዙዎች እግዚአብሔር የምንተርፍ ብዙዎችን ከስተት የምንመልስ ሰዎች እንድንሆን እግዚአብሔር ከዚህም የበለጠ የመረዳት እውቀት እንድጨምርልን በኢየሱስም ጸልያለሁ። የሰሙትን ሁሉ በልቦናቸው አሳድር። እግዚአብሔር አምላክ ሆይ እኔንም ስለረዳኝ ሁሉን መልካም ስላረክልኝ ስም ይባረክ። ቀሪ ጊዜ ሰዓቱን ሁሉ ባርክልን። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ ሁልጊዜ ወራሽ እምነት በሚል በፌስቡክ ሊቭ አርብ 2 ሰዓት ላይ ሁልጊዜ እንገናኛለን። ይህን ትምህርት ያመለጣችሁ ሰዎች በዚህም በወራሽ እምነት ፌስቡክ ላይ እንዲሁም ደግሞ ወራሽ እምነት የሚል የዩቱብ ቻናል ስላለ እዛ ላይም በመገኘት ቻናሉን ሰብስክራይብ በማድረግ ሁልጊዜ ቪዲዮ ስለሚጫን ይህንንም ትምህርት እዛ ላይ ስለሚጫን በዛ እንድትከታተሉ ለሌሎች ሼር እንድታደርጉ አርብ 2 ሰዓት ላይ ደግሞ ሌሎችንም እንድትጋብዙ ጌታ ይረዳናል። እንግዲህ የፍቃዱ እውቀት ክፍል 1 ይህን አይተናል። ክፍል 2 የሚቀጥለው አርብ 2 ሰዓት ላይ እንገናኛለን። ስሙ የተባረከ ይሁን። መልካም ጊዜ ይሆንላችሁ።
ከለለይ ደም በመሽ ስምብሩ ጊዮን